ሰላም እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር ቆንጆ ጤናማ የሆነ አሳ በአትክልት አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። ይሄን የሚያህል አሳ አዘጋጅቻለሁ። ከዛ በሌላ እቃ ላይ አድርገን አንድ ማንኪያ ቅቤ እናደርጋለን። ግማሽ ሎሚ እናደርጋለን። በመቀጠል 1/4 በርበሬ እናደርጋለን፣ የተሸከሸከ በርበሬ። ከዛ 1/4 ብላክ ፔፐር እናደርጋለን። ከዛ 1/4 ከሞን እናደርጋለን። እነዚህን አንድ የሻይ ማንኪያ ይሆን ማር እናደርግና በደንብ አድርገን እናዋህዳለን። በመቀጠል መጥበሻችን ላይ ቅቤ ቀብተን አሳችንን ቁጭ እናደርጋለን። አሳው በደንብ እስኪጠበስ ድረስ እያገለባበጥን በደንብ አድርገን በዚህ መልኩ እንጠብሰዋለን። እንደምታዩት አሁን ቆንጆ ሆኖ በስሎ ደርሷል። አትክልቱን ደግሞ እንሰራለን። እዚህ ጋር ብሮኮሊ፣ ካሮት፣ ሽንኩርትና ከለር ቃሪያ አለኝ። እነዚህን እንጠብሳለን። አንድ የሾርባ ማንኪያ የምትሆን ወይም የሻይ ማንኪያ የምትሆን ትንሽዬ ዘይት እናደርግና መጀመሪያ ሽንኩርቱንና ካሮቱን ለትንሽ ደቂቃ እንጠብሳለን። ለትንሽ ደቂቃ ከጠበስን በኋላ ከለር ቃሪያውንና ብሮኮሊውን እንጨምራለን። ዘይት ምናምን ብዙ ስለማንጠቀም እንዳይዝብን ውሃ ትንሽ ጨምረን በደንብ አድርገን እንጠብሰዋለን። እንደምታዩት ውሃ ትንሽ 1 ሲኒ የሚሆን ውሃ ጨምሬ ከድኜዋለሁ በእንፋሎቱ በደንብ አድርጎ እንዲበስልልኝ። ከዛ እንደዚህ በሰል ሲል ከሞን፣ ብላክ ፔፐር እና ጨው ትንንሽ እንጨምርበታለን ለጣዕም። 5 ደቂቃ ባልሞላ ውስጥ ቆንጆ ምሳ ሰርተን ጨርሰናል። አሁን ማቅረብ ብቻ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው፣ በጣም ጤናማ ነው። ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ። መልካም ቀን ባይ